ሰላም እንደምን አላችሁ እንደ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤ ቀረብኩት ያለ እንቁላል ያለ ወተት ያለ ቅቤ የሚዘጋጅ ቆንጆ ጣፋጭ የሆነ የብስኩት አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ሊጡን ለማዘጋጀት የተጠቀምኩት 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ከግማሽ ሞቅ ያለ ውሃ፣ 4 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ደረቅ እርሾ፣ 1 የሾርባ ማንኪያ ዘይትና ግማሽ የሻይ ማንኪያ ጨው ናቸው። መጀመሪያ ስኳሩ ላይ እርሾውን ጨምርና ውሃውን ጨምሬ አደባልቀዋለሁ። ስኳሩን መመጠን ትችላላችሁ፣ መጨመርም መቀነስም ትችላላችሁ። ምን ያህል ጣፋጭ እንዲሆን እንደምትፈልጉት ማለት ነው። በደንብ ካደባለኩት በኋላ ለአንድ 5 ደቂቃ የሚሆን ትንሽ ኩፍ እንዲልልኝ እተወዋለሁ። እሺ እንደዚህ ኩፍ ካለልን በኋላ አሁን የፍርኖ ዱቄቱን እንጨምረዋለን እና ጨውን እንጨምራለን እና 1 የሾርባ ማንኪያ ዘይቱን ጨምርና በደንብ አድርጌ አሸዋለሁ። እንዲህ በደንብ ካሸሁት በኋላ ትንሽ ዘይት ሳህኑ ላይ አድርጌ ሊጡን አስቀምጠዋለሁ። እና አሁን በደንብ ሽፍና አረግና ሞቅ ያለ ቦታ ለ1 ሰዓት አስቀምጠዋለሁ። ከ1 ሰዓት በኋላ እንገናኛለን። ሊጡ እንዲህ ኩፍ ብሎልናል። አሁን ወደ ታች እንመልሰዋለን። እንዲህ ከመለስነው በኋላ ዱቄት እንዲነሰንስና ሊጡን እዛ ላይ አድርገን እንዳምጠዋለን። እንዲህ ከዳመጥኩት በኋላ ክብ በሆነ እቃ እኔ ይሄንን ነው የምጠቀመው። ብርጭቆ ወይም ኩባያ መጠቀም ይቻላል። እንዲህ ክብ ክብ እናወጣዋለን። ከዛም ይሄኛውን እናነሳዋለን እንዲህ ዱቄት አርጌ ሳህን አዘጋጅቻለሁ። ወደዛ አዘዋውራቸዋለሁ። ይሄንን እንዲህ ወደ ሳህን ካዘርኩት በኋላ የተረፈውን ደግሞ ድጋሚ ጠፍጥፌ እንደዛኛው በክብ በክብ አወጣዋለሁ ማለት ነው።
እንዲህ አድርጌ ሁሉንም ካዘጋጀኋቸው በኋላ ለ30 ደቂቃ የሚሆን እንደዚሁ ትንሽ ብድግ እንዲልልኝ ተወዋለሁ። እሺ ከ30 ደቂቃ በኋላ ተመልሻለሁ። እንዲህ እንደምታዩቸው ሊጦቹ ደብል ሆነውልናል። አሁን እንጠብሳቸዋለን። የምጠብስበትን ዘይት መካከለኛ እሳት ላይ አድርጌ አሙቄዋለሁ። አሁን ሊጦቹን እንከታቸዋለን። እና ያገላበጥን እናበስላቸዋለን። ዘይቱን በጣም አናግለውም። በጣም ከጋለ ዘይቱ ላዩ ቆንጆ ሆኖ ይበስልና ውስጡ ግልጥ ይሆንብናል። ስለዚህ በጣም ሳይግል ቀስ ብሎ ያገላበጥን ብናበስለው የተሻለ ነው። እሺ እንደዚህ ቆንጆ ወርቃማ አይነት ከለር ሲኖረው እናወጣዋለን ማለት ነው። እያገላበጥኩኝ እኔ ያበሰልኩት እና አብሮት የሚወጣውን ዘይት እንዲመጥልን ፔፐር ታውል ላይ ብናወጣው ጥሩ ነው። እና የቀረውንም እንደዚሁ ጠብሼ እጨርሳለሁ። እሺ ተመልካቾቼ ሁሉንም ጠብሼ ጨርሻለሁ። በጣም ቆንጆ ብስኩት ነው። ለልጆች ለአዋቂዎች የሚሆን ነው እና እንደዚሁ መመገብ እንችላለን። ሌላው ደግሞ እንዳማራጭ ስኳር ላይ እንደዚህ ገልበጥ ገልበጥ አድርገን መመገብ እንችላለን ማለት ነው። እኔ በዛ አርጌ ነው የሰራሁት። ያው እናንተ እንደምትፈልጉት መጠን ጨምራችሁም ሆነ ቀንሳችሁ ማዘጋጀት ትችላላችሁ። እና ግማሹን እንደዚህ በስኳር አድርገዋለሁ፣ ግማሹን ደግሞ እንዲሁ እተወዋለሁ ማለት ነው። እና ይሄንን ይመስላል ተመልካቾቼ። በጣም የሚጣፍጥ ለመስራትም ደግሞ በጣም ቀላል የሆነ ብስኩት ነው። ልጆችን በጣም ነው የሚወዱት። እንቁላል፣ ወተት፣ ቅቤ አያስፈልገውም እና እንደምትወዱት ተስፋ አደርጋለሁ። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር አድርጉ። አስተያየትም ካላችሁ ጻፉልኝ። ስለተመለከታችሁን እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ሁኑ።